ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዋና ዋና ዜና በምልክት ቋንቋ ይዤ ቀርቤያለሁ። አብራችሁን ቆዩ። የገንዘብ ሚኒስትር አቶ አህመድ ሽዴ ከአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ጸሐፊ አምባሳደር ሞሊፊ እና ከአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሃመር ጋር ተወያዩ። ሚኒስትሩ በሉካም ቡድኑ ስለ ኢትዮጵያ የኢኮኖሚ ሁኔታ፣ እየተካሄዱ ያሉ የማክሮ ኢኮኖሚ ማሻሻያዎች፣ ለእድገት ና ለስራ ወሳኝ የሆኑ ጉዳዮችን በተመለከተ ነው ውይይት ያደረጉት። ሁለቱ ወገኖች በኢትዮጵያ የግጭት በኋላ እየተደረጉ ያሉ የኢኮኖሚ ማሻሻያዎችና የሰብአዊ ድጋፍን አስመልክቶ በጋራ ለመስራት ከIMF እና ከዓለም ባንክ ድጋፍ ማሰባሰብ ላይ ገንቢ ውይይት ማድረጋቸውን ከሚኒስትሩ የተገኘው መረጃ ያመለክታል። ሰላሳ ሰባተኛው የአፍሪካ ህብረት ጉባኤ የኢትዮጵያን ብሔራዊ ጥቅም የሚያስጠብቁ ውሳኔዎች መተላለፋቸውን የውጭ ጉዳይ ሚኒስቴር ገለጸ። ጉባኤው በስኬት መጠናቀቁን የሚኒስቴር መስሪያ ቤቱ አሳውቋል። ሰላሳ ሰባተኛው የአፍሪካ ህብረት የመሪዎች ጉባኤ መጠናቀቅን አስመልክቶ የውጭ ጉዳይ ሚኒስቴር መግለጫ ሰጥቷል። የውጭ ጉዳይ ሚኒስትር ዴታና የጉባኤው አዘጋጅ ብሔራዊ ኮሚቴ ሰብሳቢ አምባሳደር ብርቱካን አያኑ ጉባኤው በስኬት መጠናቀቁን የተናገሩት በጉባኤው ከ8000 በላይ እንግዶች አዲስ አበባ የተገኙ ሲሆን 49 የአፍሪካ ሀገራት ልዑካኖችም ተሳትፈውበታል ብለዋል። የ31 ሀገራት በመሪ ደረጃ የተመሩና 6 ሀገራት ደግሞ በምክትል ፕሬዝዳንቶች የተመሩ 7 ሀገራት ደግሞ በውጭ ጉዳይ ሚኒስትሮች የተመሩ ልዑካን ቡድን እንዲሁም 2 ሀገራት በሌላ ውጭ ጉዳይ ባልሆኑ ሚኒስትሮች የተመሩና 1 ሀገር ደግሞ በኤምባሲ የተወከለ ኢትዮጵያን ጨምሮ እንግዲህ በአጠቃላይ 49 የአፍሪካ ሀገራት ልዑካን ቡድን እዚህ ጉባኤ ተካፍለዋል። 6ቶቹ የተለያየ ክልከላ ስላለባቸው ያልተሳተፉ ናቸው ማለት ነው። ጉባኤው የሀገሪቱ ሰላምና ጸጥታ ቀዳሚው አጀንዳ ሆኖ ሲመክር በኢትዮጵያ በኩል የፕሪቶሪያው ስምምነት አፈጻጸም መነሳቱንም ተናግሯል። በዚህም በሀገራችን ያለው ኢትዮጵያንም የሚመለከቱ በተለይ የፕሪቶሪያ የሰላም ስምምነት አፈጻጸም ሪፖርት ያቀረብንበት በበጎ የተገመገመበትም ይሄ የሰላም ሂደታችን ተጠናክሮ ጎልብቶ እንዲሄድ መሪዎችም እውቅና ሰጥተውት የሄዱ ጉዳይ ነው። ስለዚህ አንዱ ይሄ በስፋት በአፍሪካ አጠቃላይ በአፍሪካ የሰላምና ጸጥታ ጉዳዩ ዙሪያ የተነሳው ጉዳይ ነው። ሌላኛው በጉባኤው ላይ የቀረበው የነጻ ንግድ ቀጠናን የተመለከተው ጉዳይ ነው። የውጭ ጉዳይ ሚኒስትር ዴታው እንዳሉት ኢትዮጵያ ያቀረበችው የሸቀጦች ታሪፍ ተቀባይነትን አግኝቷል። የሸቀጦች ታሪፍ የምናቀርብበት አጀንዳ ነበር። በአፍሪካ የንግድ ሚኒስትሮች ደረጃ አገራችን ያቀረበችው የሸቀጦች ዝርዝር ታሪፍ ኦፈርን በተመለከተ ያጸደቅንበት ነው። በመሪዎች ደረጃ ኢንዶርስ ተደርጓል ማለት ነው። ስለዚህ አሁን ንግድ በሸቀጦች ዙሪያ ንግድ መጀመር ከሚችሉ አገሮች ውስጥ ገብተናል ማለት ነው። ይሄ ትልቅ ውሳኔ ነው። ንግድ ከጀመሩ 9 ሀገራት ጋር ከአሁን በኋላ አብረን መጓዝ የምንችልበት እድል የሚፈጥርልን ነው። ስለዚህ ይሄ ትልቅ ዲሲሽን ነው። አምባሳደር ምስጋኑ አርጋ እንደሚሉት በጉባኤው የኢትዮጵያን ጥቅም የሚያስጠብቁ ስራዎች ተሰርተዋል። በስብሰባዎቹ የአገራችን ጥቅም ሳይሸራረፉ አገራችን በአግባቡ ተወክላ በአጀንዳዎቹ ዙሪያ ሀገራችንን የሚወክሉ ውሳኔዎች እንዲወሰኑ ማድረጋችን እንደ ትልቅ ስኬት መውሰድ ይቻላል። ክቡር ጠቅላይ ሚኒስትራችን በካዴፕ ሻምፒዮንነታቸው ያቀረቡት የኢትዮጵያንም የግብርና ተሞክሮ ጨምሮ የቀረቡ ጉዳዮች እንደ ስኬት እንደ አብነት ሊወሰዱ የሚችሉ ናቸው። በትምህርት ላይ እያደረግን ያለውንም ለሌሎች ሼር ያደረግንበት በአካባቢያችን ሰላምና ደህንነት
مرغاقت لأيتيوبيا درغتش على تشون بتكل تساتافيوش قبائت نيوش ندير ردو ما درغتشن تلك سكيتنو بليلا ملكو أقار النتنا وراج النت لما تناكر كبالا بزو تقوامات مريوشكار ويتا درغوال يهولت يوش ويت كبر كاتا مريوشكار ويت درقال صفافي يهولت يوش ويت بمدرج يا قراشن انت كم اقواموش بتهكل ياسردان بات نبر بلو موسد يتشلال قبايو بزكيت اندي تناكك ابرد سبون ديهم يتلايو تقوامات كفتنيا استواج وما بركتا چوم تقل سوال بليلا بكل يسومالي بريزدانت حسن شيك محمد غارتيايزو بمهابراويت سر يتسراج ايالو مرجا يتساسات مهنون يوج قدامي سر ديتا امباسادر برتوكانا جينو تناغروال اقاب زوري نبارو لمسالي كسومالي اغاتا يايزو مريو يتب از مزمور سيزمر وردو تلو هدو يتبالو በጭራሽ ከውነት የተራቀ ነው ምክንያቱም በአፍሪካ ህብረት ዝግጅት አቀባበል ጊዜ የራሱን የቻለ ፕሮቶኮል አለ የሚዘመረው የኢትዮጵያ ህዝብ መዝሙር ሳይሆን የአፍሪካ ህብረት መዝሙር ነው የሚዘመረው ኢትዮጵያ ህዝብ መዝሙር የሚዘመረው መሪዎች ለባይላተራል ለኦፊሻል ወይም ደግሞ ለይፋዊ ጉብኝት ወደ ኢትዮጵያ በሚመጡበት ጊዜ ነው ይሄ አለ የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኑ አረጋ በበኩላቸው ከሶማሌ ጋር ተያይዞ ለተነሳው ጥያቄ የኢትዮጵያን አቋም ማስረዳት መቻሉን ተናግረዋል። በተለይ በቀር ጊዜ ከሶማሌላንድ ጋር የተፈራረምነው የመግባቢያ ስምምነትን የተመለከቱ ጉዳዮች በመሪዎች ደረጃ ተነስተዋል የሶማሊያ መንግስት አንስቶ ስለነበር በእኛም በኩል ምላሽ ተሰጥቷል እኛ በዋንኛነት መያዝ ያለበት በሪጅኑ የኢኮኖሚ ትብብር የኢኮኖሚ ውህደት ትስስር ለመፍጠር ምን ሰራ ሀገር ለጎረቤቶቻችን ችግር ሆነንም አናቀም ወደፊትም ችግር አንሆንም የውጭ ጉዳይ ፖሊሲያችን በዋንኛነት በትብብር ላይ በሰጥቶ መቀበል ላይ በጋራ ተጠቃሚነት ላይ ኢንተርዲፔንደንስ ላይ ያተኮረ ፖሊሲ በመጨረሻም 87ኛው የኤካቲት 12 የሰማታት መታሰቢያ በአዲስ አበባ በትላንትናው ዕለት ተከብሯል። አባት አርበኞች ኢትዮጵያን የዛሬ ነጻነትን ደምና አጥንት የተከፈለበት በመሆኑ አዲሱ ትውልድ ጀግንነትን ሊወርስ ይገባል ሲሉ አሳስበዋል። በ19ኛው መቶ ክፍለ ዘመን አውሮፓውያን አፍሪካን ለመቀራመት የሚያሰሩበት በርካቶችም አህጉሪቷን በየፊናው ለመከፋፈል ይወሰኑበት ወቅት ነበር። ለዚህ ደግሞ የበርሊን ኮንፈረንስን ማንሳት ይቻላል። እናም በዚህ አፍሪካን በመቀራመት ሂደት ላይ ጣሊያን ቅኝ እንድትገዛቸው ፍቃድ ከተሰጣት ሀገራት መካከለ ኢትዮጵያ አንዷ ነበረች። ጣሊያንም በውጭ አለ የተሳሳተ ስምምነት መሰረት ኢትዮጵያን ቅኝ ለመግዛት ሙከራ አደረገች ይህም ወደ አድዋ ጦርነት አመራ እጅ ያልሰጡት ኢትዮጵያውያንም ድሉን ተቀዳጁ የጣሊያን አድዋ ላይ መሸነፍ ያበሳጫቸው አውሮፓውያንም ኢትዮጵያን ለመበቀል የተለያዩ ውሳኔዎችን አሳልፈዋል ከነዚህ ውስጥ አንዱ በ1898 እንግሊዝ ፈረንሳይና ጣሊያን ለንደን ላይ ለሁለተኛ ጊዜ ተገናኝተው ኢትዮጵያ በጣሊያን ቅኝ ግዛት ስር እንድትተዳደር መወሰናቸው አንዱ ነበር። በ1928 ዓ.ም በጊዜውና በወቅቱ የላቁ የጦር መሳሪያ በመታጠቅ ዳግም ጣሊያን ግዙፍ ኃይሏን አሰልፋ ኢትዮጵያን ወረረች። ከመሬት በታንክ በመድፍና በመትረየስ ከአየር ቦምብ በሚጥሉና የመርዝ ጋዝ በሚያዘንቡ አውሮፕላኖች የኢትዮጵያን ህዝብ ጨፈጨፉ። ቶማድሮ ይተጋደለ ላገሩ ይግናኑ ኢትዮጵያ ጦር ሀገሩን ላለማስደፈር ጠላትን በሰይፍና በጎራዴ ጭምር ተፋለመ ነገር ግን የጣሊያን ጦር በታጠቀው መሳሪያ ያዚያ 27 1928 ዓ.ም አዲስ አበባ ድረስ እንዲዘልቅ አደረገው
ጣሊያን አዲስ አበባ ድረስ መዝለቅ ቢችልም ኢትዮጵያውያን ግን በጠላት ጦር ላይ ጥቃት መሰንዘራቸውን አላቆሙም ነበር። ልክ የዛሬ 87 ዓመት የካቲት 12 1929 ዓመተ ምህረት እለተ አርብ በኢትዮጵያ ምድር አንድ ትልቅ ድግስ ተዘጋጅቷል። ድግሱ ደግሞ የኢጣሊያ ልዑል ልጅ ስለወለደ በአዲስ አበባ ቤተ መንግስት የደስታ ስጦታ ለማድረግ መወሰኑ ነው። ከወዲህ ደግሞ የነጻነት ምድር ልጆች ነጻነታቸውን ለማስከበር ሌላ ቀደርላቸው። ድግሱን የሰሙት አብርሃ ደቦጭና ሞገስ አሰግዶምም አንድ ነገር ያስባሉ። በዚያ ቦታ በግራዚያኒና በተከታዮቹ ላይ ቦምብ ለመጣል ጋው ሺቡይ ጋው ሺቡይ ይህንኑ ውሳኔ አብርሃ ለሚያውቃቸው ኢትዮጵያውያን ነገረም። ለበጅሮንድ፣ ለጢበሉ ገብሬ፣ ለብላታ ዳዲ፣ ለቀኛዝማች ወልደ ዮሐንስ፣ ለደጃዝማች ወልደ አማኑኤልና ለሌሎችም ጉዳዩን ነግሮ ጥሪው የተደረገበት ቦታ እንዳይመጡ አስጠነቀቃቸው። እነኛ ከአብርሃም ደቦጭ ማስጠንቀቂያ የተነገራቸው ሰዎች ግን አብርሃ ደቦጭን እንደ ሰላይ ይቆጥሩት ነበርና ሐሳቡን አልተቀበሉትም፣ ሊሰሙትም ፈቃደኛ አልሆኑም። የካቲት 12 ቀን 1929 ዓመተ ምህረት አብርሃ ደቦጭና ሞገስ አሰግዶም ባሉ የሚደረግበት ቦታ ቀደም ብለው ደረሱ። ሁለቱም በኪሶቻቸው ቦምብ ይዟል። ኮዲ ማርሻል ግራዚያኒ ለተሰበሰበው የአዲስ አበባ ህዝብ ንግግር ማድረግ ጀምሯል። ዚግዜም አብርሃ ደቦጭና ሞገስ አሰግዶም ያዙትን ቦምብ ወረወሩበት። ከግቢው ውስጥም ባፋጣኝ ወጡ። ከወጡ በኋላ የተጓዙትም ከአርበኛው ከራስ አበበ አርጋይ ዘንድ ነበር። ራስ አበበ ምን አድርገው እንደመጡ አጫወቷቸው። ጥቂት ጊዜ ከራስ አበበ ዘንድ ቆይተው ወደ ሱዳን ለመሻገር መፈለጋቸውን ነግረው አስፈቀዱ። የሱዳን ጉዟቸውን ጀምረው ሱዳን ሊገቡ ሲሉ ባልታወቁ ሰዎች ተገደሉ። ግራዚያኒ በተወረወሩበት ቦምቦች ሳቢያ በርካቶች ቆሰሉበት። ጣሊያኖች በኢትዮጵያውያን የደፈጣ ውጊያ እጅግ በመብሸቃቸው ወዲያው ወታደሮቻቸው ማንንም እንዲገድሉ ነጻ ፍቃድ ተሰጣቸው። የሞገስን ቤት ፍለጋ ሲሄዱ የጣሊያን ባንዲራ መሬት ላይ ተጥሎ ሚስማርና ቢላዋ ተሰክቶበት አገኙ። ወደ ተደበቀችው የሞገስ ባለቤት በማቅናትም በዚያ የሚገኙትን ጨምሮ በሶስት ቀናት ውስጥ ብቻ በአዲስ አበባ 30 ሺህ ኢትዮጵያውያን በግፍ ተጨፈጨፉ። ይህ የሆነውም የዛሬ 87 ዓመት የካቲት 12 ቀን 1929 ዓመተ ምህረት በዚህ ሳምንት ነበር። ዜናው አበቃ። ከቀሪ ፕሮግራማችን ጋር መልካም ቆይታ።